የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ባሉት 36 ቅርንጫፎች ለበርካታ የማህበረሰብ ክፍሎች የተለያዩ አገልግሎቶችን ይሰጣል። ማህበሩ በተለይም የዋጋ ንረትን በመቆጣጠር ረገድ መሰረታዊ የፍጆታ እቃዎችን ላለፉት 4 ዓመታት በማቅረብ ላይ ይገኛል። በተለይም በዓላትን ተከትለው የሚስተዋሉ የዋጋ ጭማሪዎች እንዲሁም የአቅርቦት እጥረት እንዳይከሰት ማህበሩ የበኩሉን ድርሻ ሲወጣ ቆይቷል። ትርፋችንን የህብረተሰባችን መረጋጋትን የህብረተሰባችን መጠቀምን ትርፋችን አድርገን ነው የምናስበው። ከገንዘብ ይልቅ ህዝብን፣ ማህበረሰብን፣ የከተማ ማህበረሰብ በተለይ የአዲስ አበባ ከተማ ነዋሪው ማህበረሰብ የኑሮ መረጋጋት እንዲሁም የቸገር አካባቢ ያሉት ከተማ ላይ ያሉትን ማህበረሰቦች የተረጋጋ ኑሮ እንዲኖሩ ጨፌ የበኩሉን በጣም የአንበሳ ድርሻ ይዘን የሄድንበት መሆኑን አይተከሚና ተጫውተናል ማለት ነው። ህብረት ስራ ማህበሩ ባለው የመሬት ሀብት የግብርና ግብዓቶችን በማምረት ከመደበኛ ገበያው ቅናሽ ባለው መልኩ ለተጠቃሚዎች እያቀረበ የሚገኝ ሲሆን በተለይም ስጋ እንዲሁም ሌሎች የእንስሳት ተዋጽኦ ምርቶችንም ባሉት የመሸጫ መደብሮች ለተጠቃሚዎች ያቀርባል። ምርት እናቀርባለን። ጥራጥሬዎች አሉ፣ እንደ ሽንኩርት፣ ድንች ምናምን፣ ጤፍ የተለያየ አይነት ነው የምናቀርቡ። እንደያያችሁት ከቡና ጨምር ማለት ነው። ዋጋችን ከውጭ አንጻር ደግሞ ይህን ኪስ የማይጎዳ መልኩ ነው ለህብረተሰቡ የምናቀርበው ማለት ነው። ከ8100 በላይ ቋሚ አባላት ያሉት ማህበሩ ከእነዚህም መካከል በርካቶች ቀደም ሲል የስራ እድል ተጠቃሚ ያልነበሩና በተለያዩ ሁኔታዎች የቆዩ ናቸው። አሁን ላይ ማህበሩ ከ500 በላይ ለሚሆኑ ዜጎች መደበኛ የስራ እድልን የፈጠረ ሲሆን ከእነዚህም ውስጥ 199 ለሚሆኑ ወጣቶች ቋሚ የስራ እድልን መፍጠር ችሏል። በፊት ሰው ጋር መኖርም ትንሽ ያስቸግራል። ለምን? ስራ ስለሌለ ደሞዝተኛም አይደለም። የቤት ኑሮም እንደዚህም አይደለም። ስራ ልጆቼንም እያስተዳደርኩ ነው፣ ቤተሰቦቼን እያስተዳደርኩ ነው። በዚህ ደሞስ ማለት ነው። ስራዬንም እድገት አግኝቻለሁ። ንብረት ክፍልና ወደ ሽፍርና ማለት ነው። ንብረት ክፍል የሚመለከተኛ እና ሽፍርና ሰርቼ ለውጥ አምጥቻለሁ። በፊት ቤተሰቤ ጋር ያለሁትን አሁንም ደግሞ ወጥቼ ደግሞ ራሴን ችዬ እየኖርኩ ነው የምገኘው። ስራ አልነበረኝም። ይህ ጨፌ ወጣቶች ሰብሰበን እንትን አለው ስራ ፈጥሮን ይላል ማለት ነው። ስለዚህ ስራ ፈት የነበረው ወጣቶች በልቡ በስራ በትክክል ወደ ስራ እንድንገባን አድርጎናል። ስለዚህ በጣም ነው የጨፌ ወጣቶች የሚያመስገኑ በበኩሌ ማለት ነው። የጨፌ ወጣቶች ሁለገብ ህብረት ስራ ማህበር በቀጣይ ከዚህ ቀደም የነበረውን የአሰራር ስርዓትን በማዘመን የተሻለ የምርት አቅርቦት በማሳደግ እንደሚሰራ ያነሱት የማህበሩ ፕሬዚዳንት፣ ለተግባራዊነቱም ለዜጎች ተጨማሪ የስራ እድልን በመፍጠር እንዲሁም ዘመናዊ የአሰራር ስርዓቶችን በመጠቀምና ምርትና ምርታማነትን በማሳደግ ችግር ፈቺ የአቅርቦት ስርዓት ለመዘርጋት እንቅስቃሴ ውስጥ እንደሚገኝ አንስተዋል። እያዘመን አንደኛ ማርኬቲንግ ሲስቴማችን ኦንላይን በማድረግ ማርኬቲንግ ሲስተማችንን ኦንላይን በማድረግ እንዲሁም ብዛነት በብዛት ወጣትን አቅፎ የሚያሰራ ስራን መጨመር ማስፋት፣ ወጣቱ እንቅስቃሴ ይሁንና የስራ አይነቱን በደንብ አድርጎ የስራን በዓል እንዲወርስ ማድረግ